ለዩቲዩብ ቪዲዮዎቻችን በጣም ኳሊቲ የሆኑና ከኮፒራይት ነፃ የሆኑ ሙዚቃዎችን እንዴትና ከየት ማግኘት እንችላለን? ዩቲዩብ በጣም ሮያሊቲ የሚከበረበትና ሴኩሪቲ የሆነ ፕላትፎርም ነው። እንኳን ኮፒራይትድ የሆነ ሙዚቃ ይቅርና የኛን ያልሆነ ፎቶ ቪዲዮአችን ውስጥ አስገብተን ብንለቅ ቻናላችንን እስከ ማጥፋት የሚደርስ ቅጣት እንቀጣለን። ስለዚህ በነፃ ሙዚቃዎች የምናገኝበት ቻናሎች ያስፈልጉናል ማለት ነው። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ከረማችሁ? እንዴት ሰነበታችሁ? በዛሬው ቪዲዮ ለዩቲዩበሮች በጣም አስፈላጊና አሪፍ አሪፍ ሙዚቃዎች የምናገኝበት ከዛ በተጨማሪ ደግሞ ከኮፒራይት ነፃ የሆኑ ሙዚቃዎች የምናገኝበት ሳይቶች ተቆማቸዋለሁ። ቪዲዮውን ከመጀመራችን በፊት ሁላችንም የላይክ በተኗን በመጫን ቪዲዮአችንን እንጀምራለን። የመጀመሪያው ሙዚቃ በነፃ የምናገኝበት ቻናል ቭሎግ ኖ ኮፒራይት ሙዚክ ይባላል። በዚህ ቻናል ለቭሎግ ለትራቭል ለዩቲዩብ ባክግራውንድ እንዲሁም ለሌሎች ቪዲዮዎች የሚሆኑ በጣም ኳሊቲ የሆኑ ሙዚቃዎች አሏቸው። ከዚህ ቻናል የወደድኩት በጣም አሪፉ ነገር ዲስክሪፕሽን ቦክሳቸው ላይ ዳውንሎድ ሊንክ ያስቀምጣሉ ወይንም ዳውንሎድ በተን ያስቀምጣሉ። ጀስት የዳውንሎድ በተኗን በመንጫንበት ጊዜ ዘፈኑ ዳይሬክትሊ ዳውንሎድ መሆን ይችላል። ሌላ አፕሊኬሽን ሌላ ሶፍትዌር ሳያስፈልገን ቀጥታ ዲስክሪፕሽን ቦክስ ላይ በመሄድ ብቻ ዳውንሎድ ሊንካቸውን በመጫን ዘፈኑን የራሳችን ማድረግ እንችላለን ማለት ነው። ሁለተኛው ኦዲዮ ላይብረሪ ሙዚክ ፎር ኮንቴንት ክሪኤተርስ ይባላል። በጣም አሪፍ ቻናል ነው። በዚህ ቻናል ቢያንስ 3 ምርጥ ምርጥ የተባሉ ሙዚቃዎች በየሳምንቱ ይለቀቃሉ። ከቻናሉ የወደድኩት በጣም አሪፍ ነገር ቢኖር ፕሌሊስታቸው ነው። ፕሌሊስታቸው በጣም ዋይድ የሆነ በጣም ሰፊ የሆነ ነው። የተለያዩ ጀነሮች አሉት፣ የተለያየ ሙድ እንዲሁም በዘፋኙ ድምጽ ብቻ የተሰሩ አሪፍ አሪፍ ሙዚቃዎች አሏቸው። ሌላው ከዚህ ቀደም እንደነገርኳችሁ ዳይሬክት ዳውንሎድ ሊንክ አላቸው። ስለዚህ ይህንን ዳይሬክት ዳውንሎድ ሊንክ ክሊክ በማድረግ ቀጥታ ዘፈኑን የራሳችን ወይንም ወደ ኮምፒውተራችን ዳውንሎድ ማድረግ እንችላለን ማለት ነው። ሶስተኛው ሂሮ ቦርድ ሙዚክ ፎር ክሪኤተርስ ይባላል። ይህ ቻናል በጣም አሪፍ የሆነ የሙዚቃ ቻናል ነው። ስለዚህ ቻናል ስናወራ ሁለት መጥፎ ዜናዎችን ማዳመጥ ግድ ይለናል። አንደኛው ዘፈኖችን ዴይሊ አፕሎድ አያደርጉም ወይንም አፕሎድ ማድረግ ካቆሙት እንዲህ ሰንበት በት ብሏል። ሁለተኛው ደግሞ ከዚህ ቀደም እንደነበረው ዳይሬክት ዳውንሎድ ሊንክ የላቸውም። ስለዚህ ከዩቲዩብ ላይ ዳውንሎድ ማድረጊያ የአፕሊኬሽኖች ወይንም ሶፍትዌሮች ያስፈልጉናል። ከዛ በተጨማሪም ደግሞ የተለያዩ ዘዴዎች መጠቀም ያስፈልጉናል። ከዚህ በፊት የተሰሩ እዚህ ቻናል ላይ የሚገኙ ሙዚቃዎች በጣም ቆንጆ የሚባሉ ናቸው። ከዚህ ቀደም እንደነገርኳችሁ አሪፍ የሚባል ፕሌሊስት አላቸው። እነዚህ ፕሌሊስቶች የተለያየ ጀነር ሙድ ያላቸው ፕሌሊስቶች አሉ፣ ወይንም የተለያዩ የሙዚቃ አይነቶች እና የተለያየ ስሜት ያላቸው ሙዚቃዎች አሉ ማለት ነው። አራተኛው ቺል አውት ሪከርድስ ኖ ኮፒራይት ሙዚክ ይባላል። በዚህ ቻናል የተለያዩ የሂፕ ሆፕ ይዘት ያላቸው ኢንስትሩመንታሎች እና አኩስቲክ የሆኑ ሙዚቃዎች ሲገኙ እነዚህ ሙዚቃዎች ለቭሎግ፣ ለቱቶሪያል፣ ለጌሚንግ ባክግራውንድነት የሚገቡ ሙዚቃዎችን በነፃ እናገኛለን። ከዚህ ቀደም ስጠቅስ እንደነበረው ይሄ ቻናልም ዳይሬክት ዳውንሎድ ሊንክ አለው። ስለዚህ ዳውንሎድ ሊንኩን ቼክ በማድረግ ዘፈኑን የራሳችን ማድረግ እንችላለን ማለት ነው። ወደ መጨረሻው የሙዚቃ ሳይት ከመሄዴ በፊት በጣም አስገራሚው ነገር ዩቲዩብ ኦዲዮ ላይብረሪ በጣም አሪፍ የሆኑ ሙዚቃዎችን በነፃ ያቀርብልናል። ዩቲዩብ ኦዲዮ ላይብረሪ ከሚያቀርብልን ነፃ ሙዚቃዎች መካከል እንደምትመለከቱት በተለያየ ጀነር፣ በተለያየ ፊሊንግ፣ በተለያየ ሙድ የተሰሩ ሙዚቃዎችን በነፃ ማግኘት እንችላለን። ታዲያ ዩቲዩብ ኦዲዮ ላይብረሪን የት እናገኘዋለን ካላችሁ ቀጥታ ወደ ቻናላችን በመግባት በስተግራ በኩል የተደረደሩ ካታጎሪዎች ውስጥ መጨረሻ ላይ ኦዲዮ ላይብረሪ የሚለውን ክሊክ በማድረግ ወደ ዩቲዩብ ኦዲዮ ላይብረሪ መግባት እንችላለን። የመጨረሻው ሳይት ኖ ኮፒራይት ሳውንድስ ይባላል። በዚህ ቻናል በነፃ ይገኛሉ ተብሎ የማይገመቱ በጣም ምርጥ ምርጥ ሙዚቃዎችን በነፃ እናገኝበታለን። በጣም የሚያስገርመው ነገር እነዚህን ምርጥ ምርጥ ያላቸውን ሙዚቃዎች በሳምንት ከ3 እስከ 4 ጊዜ ድረስ ይለቀቃሉ።
ከዛ በተጨማሪ በጣም አሪፍ የሚባል ፕሌሊስት አላቸው። እዚህ ፕሌሊስት ውስጥ የምናገኛቸው ሙዚቃዎች ለቭሎግ፣ ለትራቭል፣ ለጌሚንግ እንዲሁም ለዩቲዩብ ቪዲዮዎች ባክግራውንድ ሙዚክ ሆኖ መቅረብ የሚችሉ ናቸው። ውድ የቻናሌ ቤተሰቦች የዛሬን አበቃ። በዛሬው ቪዲዮ ጠቃሚ መረጃን እንዳደረስኳችሁ ተስፋ አደርጋለሁ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ላይክ ያላደረጋችሁ ላይክ፣ ኮሜንት ያላደረጋችሁ ኮሜንት፣ ሼር ያላደረጋችሁ ሼር፣ ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ የደውል ምልክቷን ያልተጫናችሁ የደውል ምልክቷን በመጫን በቀጣይ አዳዲስ ቪዲዮዎች ስለቅ እንዲደርሷችሁ ይሁን።